እንዲሁም የዘር ልዩነት በሚመለከት ረገድ Rastafari is the prince of peace. And loser Khalil Auzer, Yibeltan. Ishalan, Yemipalo Mnatswaga, Ndiata Hono Kalto Gede, Bandagarus, Andanyana Hulatanyada Raja, Diginat Kalta Raza, And so Bakwadao Kalambicha, Rastafari, Yemelu Makwadel Kalkara. ለሁሉም ሰው የዘር ልዩነት ሳይታሰብ እኩል የኢኮኖሚክና ተመሳሳይ ሰብአዊ መብት ካልተሰጠው እነዚህ በዚህ ከዚህ በላይ የተዘረዘሩት ሁሉ እስከተፈጸመበት ቀን ድረስ ሁላችንም የምንደክምለትና የምንመኘው የዓለም በደንብ መተዳደር ይደረስበት የማይቻልና እንደዚሁም ዓለም ላይ ሰላም ጸንቶ እንዲኖር የምናደርገው ሙከራ ሁሉ ባዶ ምኞትና መና ሆኖ የሚቀር ግብ እንዳይሆን የሚያሰጋ መሆኑ አስተምሮናል። በደቡብ አፍሪካ፣ ባንጎላ፣ በሞዛምቢክ የሚገኙ ወንድሞቻችን ካሉበት የባርነት ቀንበር ነፃ እስኪወጡ ድረስ መላው አፍሪካውና እስያኖች በዓለም ሸንጎ በእኩልነት ደረጃ ድምጻቸው እስኪደመጥ ድረስ የአፍሪካና የእስያ ክፍለ ዓለም ሙሉ ሰላም አላቸው ለማለት አስቸጋሪ ይሆናል። ለሁሉም ሰው የዘር ልዩነት ሳይታሰብ እኛ አፍሪካውያን ትግላችንን አናቋርጥም። በመጨረሻም መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ጥርጥር የለውም። የዘር ልዩነትና ጭቆና የቅኝ አገዛዝ መሰረቱ ኢኮኖሚክ ነው። እንደዚህም አሰቃቂ ተግባሮች የሚወገዱት በኢኮኖሚክ መሳሪያ ነው። በአዲስ አበባው የአፍሪካ መሪዎች ጉባኤ የአፍሪካ አገሮች ዋና በቅኝ አገዛዝ ስር የሚገኙት አፍሪካውያን ካሉበት የባርነት ቀንበር ነፃ ለማውጣት በሚያደርጉት ትግል እንዲረዷቸው በማለት በገዢዎቻቸው ላይና ሙሉ የኢኮኖሚ ሳንክሽን እንዲደረግ ወስነው በስራ ላይ አውለውታል። ወደ ማስተር መንገድ የሚመራቸው ስለሚመስልን ከማህበሩም አላማዎች ጋራ የሚስማማ ስለሆነ መላው የተባበሩት መንግስታት አባሎች ተቀብለውት ስራ ላይ እንዲያውሉ ታጥቀን አደራ በማለት እንለምናለን። ሌላ ምርጫ ካለ የደቡብ አፍሪካና የፖርቱጋል መንግስታት አገሮቻቸውን በኢኮኖሚ ረገድ ለማድከም የሚፈልጉ አይመስልን። ጅልስ እናገኝ ጊዜ ታልፍ የሚቻለንን ሁሉ እናደርግ። ደስ የማይል እርምጃ ከመውሰድ እንዳን። በዛሬው ጊዜ ታላላቅ መንግስታት እንኳ እድላቸውን የመወሰን ስልጣን በእነሱ እጅ ብቻ እንዳልሆነ ማስተዋስ ይገባቸዋል። ሰላም እንዲኖር የሁላችንም ተባብሮ መስራት ይጠይቃል።
መርሳት የሚችለው ማን እንደሆነ ይታወቃል የሁላችንም እድል አንድ ነው ወይ መጥፋት ወይ መዳን ሁላችንም ጥፋትን አንፈልግም ሁላችንም የዚችን ዓላማችን ላይ ድንቁርናና ድህነት ችጋርና በሽታ እንዲወገዱ እንፈልጋለን ሁላችንም የሰው ዘር የኒውክሌር ጦርነት እንዳይደርስበት እንፈልጋለን We shall return as king of kings, lords of lords, conquer and land of the tribe of Judah. We know that no one else couldn't come in his name except his imperial majesty, Haile Selassie, who had revealed himself as Christ, his kingly character. DJ Iman. Bro, choir!